በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ልመኗ ክብሯ የልጇም ቸርነት ከወዳጇ ከወልደ ማርያም ጋር ይሁንና አምላክን የወለደች በውስጥ በአፋ ንጽሕት የምትሆን የብርሃን እናቱ እመቤታችን እግዝእትነ ማርያም በሰኔ 21 ቀን በመካነ መጎልጎታ ይኸውም የጌታችን የመድኃኒታችን የኢየሱስ ክርስቶስ መቃብር በሚሆን እንዲህ ስትል የጸለየችው ጸሎት ይህ ነው። ልጄ ወዳጄ ጌታዬና አምላኬ ንጉሴ ኢየሱስ ክርስቶስ ሆይ፣ ሰውን ለማዳን ስትል በፈቃድህ ከኔ ተወልደ ጡቶችንም ጠብተ በግዕዘ ሕፃናት ብታድግ ሰማይና ምድር አይችሉም እኮን፣ የዓለም ዳርቻዎች አይወስኑም፣ ምድርም ልትሸከምህ አትችልም። ቀላትም አበርትም ከጥልቀታቸው የተነሳ የክረምት ማዕበልም በእፍኝ አይመሉም። ኃያላት መላእክትም ቢሆኑ ወደ አንተ ሊቀርቡ አይችሉም። አቤቱ እኔ እናትህና ገረድህም ሆን በማኅፀኔ 9 ወር ከ5 ቀን ተሸክሜሃለሁና ጡቶቼንም 4 ዓመት እየጠባህ አድግሃልና እለምንሃለሁ፣ እማልድሃለሁ። ሄሮድስ በምቀኝነት ሊገድልህ በፈለገ ጊዜ አንተን በጀርባ ያዝዬ 4 ዓመት ከአንዱ አገር ወደ አንዱ አገር ተሰድጃለሁና፣ አቤቱ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ጸሎቴንና ልመናዬን ስማ። አቤቱ ማኅፀኔን አለማድርገ 9 ወር ከ5 ቀን የተሸከምኩህን፣ አቤቱ በቁርና በብርድ ወራት በቤተልሔም ከመወለድ ግን አስብ። አቤቱ ከአንተ ጋር ከአገር ወደ አገር መሰደዴን፣ ስለ አንተም የደረሰብኝን ጭንቅና መከራ ረሃብና ጥም አስብ። የምለምንህ ለደጋጎች ለጻድቃን ብቻ አይደለም፣ በዚህ ዓለም ሳሉ ስሜን ለሚጠሩ መታሰቢያዬን ለሚያደርጉ በአማላጅነቴም ለሚተማመኑ ኃጥአንም ነው እንጂ። አቤቱ ጸሎቴንና ልመናዬን አስተውል። ካንተ ዘንድ የምሻውን ቃል የቃሌን ልመና ሰማኝ ዘንድ የልቡናዬንም ሐሳብ ትፈጽምልኝ ዘንድ በዚህ ችለትና በዚህ ሰዓት 12 የብርሃን መላእክት፣ 2 የይቅርታ መላእክትን፣ 24 የምሕረት መላእክትን ከኔ ጋር ቆመው የልቡናዬን ይፈጽሙልኝ ዘንድ ላክልኝ። ካንተ ዘንድ የምሻውን ቸርነትህን አታረቅብኝ። ልጄ ወዳጄ ሆይ ዓለም ሳይፈጠር አስቀድሞ ካንተ ጋር በነበረ በእግዚአብሔር አብ በባሕርይ አባትህ ቃል ኪዳን ትገባልኝ ዘንድ ማልዳለሁ። ልጄ ወዳጄ ሆይ ሰማይና ምድር፣ ተራሮችና ኮረብቶች፣ ሰውና መልአክ፣ ፀሐይና ጨረቃ፣ ከዋክብትም ሳይፈጠሩ ቀንና ሌሊትም ሳይለዩ በነበረ በእግዚአብሔር ስምህ ቃል ኪዳን ትገባልኝ ዘንድ ማልዳለሁ። ልጄ ወዳጆ ያብ የባሕርይ ሕይወት የሆነ ከአብ የተገኘ አንተም የባሕርይ ሕይወት በሆነ ከአንተ ጋር የተተካከለ በጰራቅሊጦስ መንፈስ ቅዱስ ከኮከብ መውጣት በፊት ከአንተ ጋር በነበረ አሁንም ያለ ለዘላለም የሚኖር የአብና በመንፈስ ቅዱስ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ ሰማይ ምድር ሊወስኑህም አይቻላቸው አንተን 9 ወር ከ5 ቀን በተሸከመች ማኅፀኔ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ።
ለጆዳጆ ያራት አመቶቻቸው እየጠባ ባሳደጉ ሁለቱ ጡቶች ቃል ኪዳን ተባልን ዘንድ ማልዳለ ለጆዳጆ ለብዙዋታ ይንቲዮም የተባሉ ጾርተ መንበርህን ኪሩቤልና በፍርሃትና በረዓብ እየተንቀጠቀጡ መንበርህን የሚሸከሙ አንተ ልባዘለች ጀርባዬ ቃል ኪዳን ተባልን ዘንድ ማልዳለ ለጆዳጆ ሆይ ተርጉም ሄሮድስ ፊት ሸሽተን ወደ ግብጽ አካባቢ እስክንደርስ ድረስ በደረሰብኝ ረሃብና ጥም ቃል ኪዳን ተባልን ዘንድ ማልዳለ ለጆዳጆ አንተን ገድሏል እያልኩ ሳስብ ካይኖችን እንደሰኑ ሀየፈሰሱ በክብርት ስጋ ላይ ወረዱም ባዎች ቃል ኪዳን ተባልን ዘንድ ማልዳለ ለጆዳጆ ሆይ ምን እንዲቀርው የማይቻል አንተን በሳሙ ከንፈሮች ቃል ኪዳን ተባልን ዘንድ ማልዳለ ለጆዳጆ ሆይ ካንተ ጋራ ቃል ለቃል በተነጋገረ አንደበቴ ሱራፊል ኪሩቤል ድምጽን ሰምተው ጸንተው ለመቆም የማይቻላቸው ጥዑማት ቃላትን በሰሙ ጆሮች 33 ዓመት ካውራጃ ወደ አውራጃ ካንተ ጋር በተመላለሱ እግሮች ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ ሆይ ልብሱ ሰዓት ክዳኑ ሰዓት እየተባልክ የምትመሰገን አንተ ሰዓተ መለኮት ስትሆን በጨርቅ ተጠቅልለ በተጣልክበት ዋሻ በረድ ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ ሆይ መልአከ ምክር በሆነ በቅዱስ ሚካኤል አንተን በክብር ወልድ ዘንድ የመወለድ ጊዜና ምስራች በነገረኝ በቅዱስ ገብርኤል ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ ሆይ በምልጤ ተያዙትን ሴቶች ማዕፀን ፈታ ዘንድ ሲጣም በሰጠው በቅዱስ ሩፋኤል ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ የሰላምና የደህንነት መልአክ በሆነ በኡራኤል ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጄ ሆይ ያዘኑትን የሚያረጋጋ በሳዳካይል መልአክ ጻድቅና ትሁት ሆነ በሰላትያል መልአክ ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጄ ሆይ ሩሃንህን በሚሸከሙ አርባቱ እንስሳ ኪሩቤል ቅዱስ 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 እግዚአብሔር እያሉ አንዋወርን በማመስገን መንበርህን በሚያጥኑ 24ቱ ካህናተ ሰማይ ሱራፌል ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጄ ሆይ ተልኳቸውን ለማፋጠን በሚፋጠኑ 99 ነገደ መልአክ ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጄ ሆይ እልፎኖ በፊት በሚቆሙ እልፎኖ በኋላ በሚቆሙ እልፎኖ በቀኝ በሚቆሙ እልፎኖ በግራ በሚቆሙ መልአክ ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጄ ሆይ በመንበርህ ዙሪያ በሚቆሙ እልፋላፍት ጓን መልአክ ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ በሰማይ በምድር ስፋታቸው በደመና ሙስ በሚመላለሱ ረቂቃን መላእክት ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ ተራሮችና ኮረብቶች ከመፈጠራቸው አስቀድሞ በፀሐይና በጨረቃውስ በሚመላለሱ ብርሃናውያን መላእክት ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ በእሳቱስ በሚመላለሱ እሳታውያን መላእክት ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ በሰማይ ተድላ መንበር በግርፍ መረገጫ በሆነ በምድርም ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ በኢየሩሳሌም ሰማይ ታገረ ብርሃነ መለኮት በተገለጠበት በደብረ ታቦር ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ በደብረ ዘይት በባታ መንግስት በደብረ ጽዮንም ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ ሥርዓተ ጥምቀትን ለመመስረት በትህትና በቆምክበት በማዕከለ ዮርዳኖስ በቅዱስ መንፈስህና ካንተም ዘንድ በወጣው ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ በተቸረከሩት እጆችና በእግሮች በቅዱስ ጋህና በኩሩ ደም ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ ለሰው ልጅ ስትል በተቀበልከው መከራና ሞት ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ ሶስት ሌሊት ሶስት መዓልት በከርሰ መቃብር አደርክበት ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ ያዳምን ከነ ልጆቹ ለማውጣት በአካለ ነፍስ ወደ ሲኦል በመውረድ ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ ሙስና መቃብርን አጥፍተ በሶስተኛው ቀን ከሙታን ተለይተ በመነሳት ታላቅ ምስጋናም ወደ ሰማይ በማድረግ ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ ይህንን ዓለም ለማሳለፍ ዳግመኛ በመምጣት ነበልባላዊ ሰዓት በሚጋርድ ፍጹም ሆነ ባሪያ ማደሪያ ቃል ኪዳን ተባልን ዘንድ ማልዳለሁ ለጆዳጆ በማይሻረው መንግስት በማያልፈው ዘመን ጉድለት በሌለበት የደስታ ወንዝ ዝቅ ከፍ አጽሙ በሌለበት መንበር ቃል ኪዳን ተባልን ዘንድ ማልዳለሁ
ልጅዮዳጆይ ጽቃና ሴጣ በተባሉ ስሞች ቃል ኪዳን ተባልልኝ ዘንድ ማልዳሃለሁ። ልጅዮዳጆይ ጠላትን በሚያቸንህ በያኤል ለጠላት በማይጠቃ በታዳኤል ስም ቃል ኪዳን ተባልልኝ ዘንድ ማልዳሃለሁ። ልጅዮዳጆይ ለመናገር በማይቻል በህቡ ስም ለመተርጎም በማይቻል በክሱት ስም ቃል ኪዳን ተባልልኝ ዘንድ ማልዳሃለሁ። ልጅዮዳጆይ ሳዶር አላዶር ዳና ታዴራ ሮዳስ በተባሉ በአምስቱ ቅንዋተ መስቀል ቃል ኪዳን ተባልልኝ ዘንድ ማልዳሃለሁ። ልጅዮዳጆይ ከኔ ጋር ቁመህ የልቡናዬን ትፈጽምልኝ ዘንድ የተዘጉ በሮች ተከፍተው የሞት ስልጣን ይወገድ ዘንድ የርኩሳን መናፍስት ስልጣን ተሽሮ የጨለማ ኃይል ከሁሉ ቦታ እንደ ሰም ቀልጦ እንደ ውሃ ፈሶ ይቀር ዘንድ ጣዖታትም ተደምስሰው የጣዖታትም ቦታና አዳራሽ ተመዝብረውና ተቀጥቅጠው ይጠፉ ዘንድ ማልዳሃለሁ። ዳግመኛም በዚህ ጸሎት የሚተማመኑትን ከኃጢአት ማሰሪያ ሰማያዊ የሆነ በአባት ስልጣን ኃይልን በሚሆን በአንተም ስልጣን የኃጢአትን ስር ቆራርጦ የሚጥል ነፍስን ከስጋ የሚስሁል ነበልባላዊ በሆነ በመንፈስ ቅዱስም ቃል የተፈቱ ነፃ የወጡ የሆኑ ዘንድ ማልዳሃለሁ። ልጄ ወዳጄ ሆይ ጸሎቴንና ልመናዬን ሰምተ ወደ እኔ ትመጣ ዘንድ ለምናሃለው እማልዳሃለሁ። ከማርና ከወተት ይልቅ ስሟ ጣፋጭ የሆነ አምላክን የወለደች የብርሃን እናቱ እመቤታችን ማርያም እንዲህ ብላ በጸለየች ጊዜ ምድር ተነዋወጠች፣ ድንጋዮች አለቶችም ተሰነጣጠቁ፣ መቃብራትና የተዘጉ በሮችም ተከፈቱ። በዚህም ጊዜ 99 ነገደ መላእክት ካለቆቻቸው ጋር ከሰማይ ወርደው በግራና በቀኝ ቆሙ። ጌታ ኢየሱስ ክርስቶስም ከፀሐይና ከጨረቃ 7 እጅ የሚያበሩ 4ቱን ብርሃናት ከፊቱና ከኋላው እያበሩ እልፍ አእላፍ ወትእልፊት አእላፍ መላእክት በግራ በቀኝ ተሰልፈው ወረደ። እመቤታችን ማርያምም ይህን ሁሉ ባየች ጊዜ ልጇን ወዳጇን በታላቅ ግርማ አየችው፣ ፈጽማም አደነቀች። ጌታ ኢየሱስ ክርስቶስ እናቱን ማርያምን ይህ ያስደንቅሻልን? 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ አይደለምን አላት። ብሩክት ማርያምም እንዲህ ስትል መለሰችለት፣ ቀድሞ በዚያ እንኳን አላየሁህም የሰውን ሥጋ ለብሰ በግዝፈ ሥጋ በማኅፀን የተሸከምኩ እንጂ፣ ዛሬ ግን እጅግ በሚያስደነግጥና በሚያስፈራ በመለኮት ግርማ አየሁ። ጌታችንም መለሰ እንዲህም አላት፣ እናቴ ወላጄ ሆይ 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ በጀርባሽም ያዘልሽኝ ከማር ከስኳር ይልቅ የሚጣፍጥ ከበረዴ ነጻ ከገነት ፈሳሽ ውሃም ንጹሕ የሆነ ጡቶችሽን ያጠባሽኝ እናቴ ማርያም ሆይ ምን ላደርግልሽ ትፈቅጃለሽ? እነሆ የለመንሽውን ሁሉ የምትሽውንም ሁሉ ፈጽምልሻለሁና። ብሩክት መርገመ ነፍስ መርገመ ሥጋ የሌለባት ማርያምም ለልጇ ለወዳጇ እንዲህ ስትል መለሰች፣ ልጄ ወዳጄ ኢየሱስ ክርስቶስ ወይ ተስፋዬ አምባዬ መጠጊያዬም አንተ ነህ፣ እምነቴም በአንተ ላይ ነው። ገና በእናቴ ማኅፀን ሳለሁ አንተ ጠበቅከኝ አጸናኸኝም፣ ለሁሉ ጊዜ መታሰቢያዬና አለኝታዬ አንተ ነህ። በኋለኛውም ዘመን ትንቢቱም ሲፈጸም ሰዓቱም ሲደርስ በአንተ ፈቃድ በአባትም ፈቃድ ማኅየዊ በሚሆን በመንፈስ ቅዱስም ፈቃድ ከኔ ትወልድሃልና ዛሬ ጸሎቴንና ልመናዬን ስማኝ፣ የአንደበቴንም ቃል አድምጥ። እኔ ወላጅ እናትህ ማርያም የምነግርህን ሁሉ መታሰቢያን ስለሚያደርጉ በስሜን ቤተ ክርስቲያንን ስለሚሰሩ አንተ የብርሃን ማኅደር አዘጋጅላቸው። አቤቱ ስለ ስሜ የታረዘውን ያለበሰ በሰው እጅ ያልተሰራ ጽሑፍ ድንቅ የሆነውን የማይጠፋውን የማያረጀውን እውነተኛውን ልብስ አልምሰው። አቤቱ ስለ ስም በሽተኞችን የጎበኘ የጠየቀ በቸርነትህና በይቅርታ ጎብኘው። አቤቱ ስለ ስሜም ብሎ ለተራበ ያበላውን የሕይወትን እንጀራ አብላው፣ ሰማያዊ በሆነ ማዕድህም አስቀምጠው። ለተጠማ ያጠጣውንም በኤዶም ገነት ከሚፈሰው የሕይወት ውሃ አጠጣው። አቤቱ በእኔ ስም ያዘነውን ያረጋጋ፣ ነፍሱ ከሥጋው በምትለይበት ጊዜ አጽናናው። ያዘነውንም የተከዘውንም ያስደሰተና ያጽናና፣ ስለ ስሜ ብለህ አስደስተው። ድል ፈንታውንም በዚህ ዓለም ሳሉ አንተን በምግባር በሃይማኖት ደስ ካሰኙ ቅዱሳንህ ጋር አድርገው። አቤቱ ምስጋናዬን የሚናገሩትን መጽሐፍት የጻፈ ያጻፈ በእኔ ስምም የጸለየ ሰማያዊ በሆነ አምደ ብርሃን ስሙን ጻፈው። በጸሎቱም ተማምኖ ይህን መጽሐፍ በአንገቱ ያነገተ በሰው ልብ ያልታሰበውን ዓይን ያላየውን ጆሮ ያልሰማውን መልካሙን ዋጋ ክፈለው።
አቤቱ በስሜ የሚያምኑ ሁሉ ከሲኦል ሞት ነጻ ይወጡ ሆኑ ዘንድ ለምንሃለሁ አልደሃለሁ። አስቦ መታሰቢያዬን ያደረገ ዝክሬን ያዘከረ በበዓሌም ቀን በሚመሰገንበት ምስጋና የሚያመሰግንና የሚዘምረው አቤቱ ዝማሬ መላእክትን አሰማው። ጌታችንም ይሁን እንደወደድሽ ይደረግልሽ አላት። ባንቺም ስም ቤተ ክርስቲያንን ያሳነጸ የአብርሃም ቦታ አዘጋጅለታል። መንግሥተ ሰማያትንም ንጹሕ ማደሪያንም ሰጠዋለሁ። ከባሪ አባቴ ከአብ ከባሪ ሕይወቴ ከመንፈስ ቅዱስ ፊትም አቀርበዋለሁ። የታመመውን በስምሽ የጎበኘ ታሞ በአልጋ ላይ በተኛ ጊዜ ጎበኘዋለሁ። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም በሞት በተለየ ጊዜ መሪር የሆነ የሞትን ጽዋ አላጠጣውም። ወደ መንግሥተ ሰማያትም እስኪገባ ድረስ አልለየው። እርኩሳን መናፍስትም በተከራከሩት ጊዜ እኔ ጠበቃው ሆነዋለሁ። በችግሩም ጊዜ ረዳቱ ሆነዋለሁ። ዳግመኛም በስምሽ ለታረዘ ለተራቆተ ያለበሰ በሰው እጅ ያልተፈተለና ያልተሰራ ኅብሩ ጽድቅ የሆነ የሕይወትን ልብስ አለብሰዋለሁ። የማይጠፋ የማይጠወልግ የሕይወት አክሊልንም አቀዳጀዋለሁ። ስለ አንቺን ብሎ ከዕለት ጉርሱ ለተራበ ያበላ ምድራዊ አይደለ ሰማያዊ የሆነ የሕይወት እንጀራ አለዋለሁ። ለተጠማ ያጠጣ ከማር ከስኳር የሚጣፍጥ ከወተት እጅግ ነጭ የሆነ ከኤዶም ግን ከሚፈሰው የሕይወት ውሃ ጠጥቷለሁ። በስምሽ ያዘነውን ያረጋጋ ሐዘንና ችግር በደረሰበት ጊዜ እኔ ያረጋጋዋለሁ። በልቡ ያዘነውን የተከዘውን ያስደሰተ ስለ ስምሽ ብዬ በሰማያዊ አባቴ ፊት ደስ አሰኘዋለሁ። የምስጋናሽን መጽሐፍ የጻፈ ያጻፈ እኔ በሕይወት መጽሐፍ ስሙን እጽፈዋለሁ። ስለ አንቺ መብራት ዘይት ዕጣን ለቤተ ክርስቲያን መባዕ የሰጠ እኔ ከፀሐይ ከጨረቃ ይልቅ ሰባት እጅ የሚያበራ መብራት በመንግሥተ ሰማያት አበራለታለሁ። ንጹሕ መዓዛ ዕጣንን ለሰጠ መዓዛውን ሽታውን እንደ መላእክት መዓዛ አደርጓለሁ። ሴት ወይም ወንድ ልጁን በአንቺ ስም የሰየመውን በምድራውያን ሰዎችና በሰማያውያን መላእክት ዘንድ ከፍ ያለ ግርማ ሞገስ ያገኛል። ይህችም መጽሐፍ ካለችበት ቦታ እስከ ዘላለም ድረስ ምሕረት፣ ቸርነት፣ ተድላ፣ ደስታ ጥጋብ ይሁን። ስምሽ በተጠራበት ስዕልሽን ባለበት መታሰቢያሽን በተደረገበት በስምሽን በሚጸለይበት ቦታ ሁሉ ክያን አጋንን አይቀርቡም። በረቂቅ ሰውን የሚያሰቃዩ ጸሊማን ዛር ውላጆችን ይርቃሉ። ይህችን መጽሐፍ በክብር ይዞ ለሚጸልይ የጨለማ ኃይል አይታርደው። ርኩሳን መናፍስትም የቀትር አጋንንትም ሊቀርቡት አይችሉም። በሌሊትም በህልም የሚያስደነግጡ በመዓልትም በሾም መወጋትም ቢሆን በእንቅፋትም የሚመሰሉ በእንጀራ ማሳነቅ ወይም በውሃና በጠላ ትንታ የሚመሰሉ በስካር በቁጣ የሚመሰሉ ልብን በመፋቅ በቃር የሚመሰሉ በጥርስ በሽታና አፍን በማምረር በራስ ምታትና በአይን ህመምም ቢሆን የሚመሰሉ በልብ ህመም ወይም በሆድ ቁርጠት የሚመሰሉ በንዳድ ቦባ በማንቀጥቀጥም ቢሆን የሚመሰሉ በባህርና በየብስ በእንጨት በድንጋይም ቢሆን የሚመሰሉ በእሳትና በዲን የሚመሰሉ በፍቅርና በሰላም ወይም በጠብ ቢሆን የሚመሰሉ በአራዊትና በአዋፍም ጩኸት በፀሐይ አሩር ወይም በቁርና በአመዳይ በውጭ በነፋስ ንውፁስ ታሃይ ወይም በውሻ መነከስ የሚመሰሉ በእፉኝት መነደፍም ቢሆን በእሳት ማቃጠልም የሚመሰሉ በሌሊት ጨለማ በቀን ብርሃንም የሚመሰሉ ሁሉ አይቀርቡም። ይህችን መጽሐፍ በንጹሕ ህሊና በቅን ልቡና የያዘ የቡዳ ዓይን አያስፈራውም። ይህችን መጽሐፍ በምትደገምበት ቦታ ሁሉ እህልን የሚሰሉ ሰላቢዎች፣ ሟርተኞች፣ መድኃኒተኞች፣ የሌሊትና የቀን የዱር አራዊቶችም የሚታዩበትን የማይታየውም በረዶ ኩብኩባማ አንበጣም ቢሆን ሊቀርቡት አይችሉም። በሬም ላምም ቢሆን ቢታመም ይህችን ጸሎት ይደግሙላቸው፣ ክፉ በሽታ አይነካቸውም። ይህችን መጽሐፍ በንጽህና ለያዛት ሁሉ ከደዌው አድነዋለሁ፣ ከሚያስጨንቅ ችግርም እሰውረዋለሁ። ደዌውም ለሕይወትና ለጤና ቢሆን እኔ ፈጥኜ አነሳዋለሁ፣ ኃጢአትም ቢኖርበት ይሰረይለታል። ደዌውም ለሞት የታዘዘ ቢሆን እኔ አስቀድሜ መላእክተ ብርሃንን እልካለሁ፣ ነፍሱንም በክብር ተቀብለው ወደ እኔ ያመጧታል። ከሦስተኛውም ሰማይ በደረሰ ጊዜ መናፍስት ርኩሳን አይቃወሙትም፣ ጸዋጋን አጋንንትም ከእርሱ ጋር አይቆሙም፣ ሊቀርቡትም አይችሉም። ዳግመኛም እኔ በዚህ አስፈሪ በሆነ ሰዓት ረዳት ሆነዋለሁ። እኔና የባሕርይ አባቴ አብ የባሕርይ ሕይወቴ የእውነት መንፈስ ጰራቅሊጦስ ወደ እርሱ እንመጣለን። 12 ሊቃነ መላእክትም ከዝርግፍ ወርቅ ጋር
ወርቅ ጥላቸውን ይዞ ይመጣሉ። ቀስተ ደመና በመሰለ በናርዱ ሽታ መብረቅም በመሰለ የሳሰረ ገላ ሁነን ይህችን ጸሎት የያዘን ሰው እንቀበለው ዘንድ እስከ አምስተኛው ሰማይ ድረስ እንወርዳለን። በደረቴም ማቀፌ ባህረ ሳትን አሻግረዋለሁ፣ ወደ መንበሬ መንግሥቴን ማቀርበዋለሁ። መንፈሳውያን የሰራዊት መላእክት አለቆችን ባዩት ጊዜ ደስ ይላቸዋል። ይህችን ጸሎት በንጽህና እየጸለየ የያዛትን ሰው በክንፋቸው እያጨበጨቡ በእግራቸው እያሸበሸቡ ይቀበሉታል። በቅዱስ ወንጌል የተነገረውን አልሰማሽምን? መቶ በጎች ያሉት ሰው ከመቶዎቹ አንዲቷ ብትጠፋበት 99ን በዱር ትቶ የጠፋችውን በግ ይፈልግ እንዲሄድ ባገኛትም ጊዜ በትከሻው ተሸክሞ ካልጠፉት ከ99ኙ በጎች ይልቅ ጠፍታ በተገኘችው በግ ደስ እንደሚለው ባልንጀሮቹንና ጎረቤቶችንም ጠርቶ የጠፋችሁ በግ ተገኝታለችና ደስ ይበላችሁ ይላችኋል። እውነት እውነት እላችኋለሁ ንስሐ ከማይሹ ጻድቃን ይልቅ ንስሐ በሚገባ አንድ ሀጥ ሰው በሰማይ ታላቅ ደስታ እንደሚደረግ ሁለተኛም ይህችን መጽሐፍ እንደሚደግማትና የሚይዛት ሰው ሰማያውያን የመላእክት ሰራዊት ደስ ይሰኛሉ። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ነፍሱ ከሥጋው ተለይታ በሚትወጣበት ሰዓት ደብረ መቅደሴን አወርሰዋለሁ። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስም ዘንድ አቀርበዋለሁ። ይህች መጽሐፍ ካለችበት ቦታ ይቅርታ፣ ቸርነት፣ ምሕረት፣ ጥጋብ፣ ተድላ፣ ደስታ እስከ ዘላለም ድረስ ይሆናል። በእውነት ይህችን ጸሎት በተደገመችበትና በተነበበችበት ቦታ ንዳ፣ ድንቅጥቅጥ፣ በየአይነቱ በሽታ ሁሉ አይቀርብም። ይህችን የጸሎት መጽሐፍ በንጹሕ ለያዛት እሱ ልጆቹን፣ ገንዘቡን፣ ሀብቱን እባረካለሁ። በዚህ መጽሐፍ አምኖ በንጹሕ ልቡና በቅን ሃይማኖት ያለ ጥርጥር በማየ ጸሎቱ የተጠቀመ የጠጣ መንገዱንም የጠረገ በቤቱ መድረክም ላይ የረጨን ጸሎቱን ሰማዋለሁ፣ እንደ ልቡም ፈቃድ አደርግለታለሁ። ሚካኤልና ገብርኤልም ፈቃዱን ይፈጽሙለት ዘንድ ዘወትር ወደ እርሱ ይመጣሉ። ይህቺ መጽሐፍ በንጽህና የያዘ ሰው የሰራዊት መላእክት አለቆች ዘወትር እየመጡ ይጎበኙታል። እናቴ ማርያም ሆይ በሰማይና በምድር ሁሉ አስራት ተስፋ ሰጠሁሽ። ብርክት መርገመ ሥጋ መርገመ ነፍስ የሌለባት እመቤታችንም ልጄ ወዳጄ የምትለኝ ሁሉ እውነት ነውን? አለችው። ጌታም መልሶ እናቴ ማርያም ሆይ በእግዚአብሔር አባቴ በክርስቶስ ስሜ በእውነት መንፈስ በጳራቅሊጦስ እውነት እንደሆነ ቃል ኪዳን ገባሁልሽ አላት። መልአከ ምክሬ በሆነው በሚካኤል የመወለዴን ዜና ባበሰረ በገብርኤል ቃል ኪዳን ገባሁልሽ። ክንፋቸው ስድስት በሆነ ምልዋን አይንት በሆኑ መንበሬን በሚሸከሙ በአራቱ እንስሳ ኪሩቤል ቃል ኪዳን ገባሁልሽ። አነዋወሬን በአንድነት ቅዱስ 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 እያሉ እያመሰገኑ መንበሬን በሚያጥኑ በ24ቱ ካህናተ ሰማይ ቃል ኪዳን ገባሁልሽ። እልፍ ሆነው በቀኝ በሚቆሙ እልፍ ሆነው በግራ በሚቆሙ እልፍ ሆነው በኋላዬ በሚቆሙ እልፍ ሆነው በፊቴ በሚቆሙ መላእክት ቃል ኪዳን ገባሁልሽ። በእልፍ አእላፍ የብዙ ብዙ በሚሆኑ ትጉሃን መላእክትም ቃል ኪዳን ገባሁልሽ። የፍጥረት ተቀዳሚ በሆነ በአዳም በልጆቹም በአቤልና በሴት በቃናይን በመላልኤል ቃል ኪዳን ገባሁልሽ። በሄኖክና በሄኖስ በያሬድና በማቱሳላም ቃል ኪዳን ገባሁልሽ። ዳግመኛ ምድርን በንፍር ውሃ እንዳላጠፋት ዳነ ሰማያዊ ምድር በሰጠሁት በባሪያዬ በኖህ ቃል ኪዳን ገባሁልሽ። የትእዛዜን ጠባቂ በኩር ተቀዳሜ በሆነ በሴም ምሳሌ በሆነ በመልከ ጼዴቅ ካህን ቃል ኪዳን ገባሁልሽ። ስለ ወዳጄ ስለ አብርሃም ስለ ባለሟሌም ስለ ይስሐቅ ዘሩን በ12 ነገድ ከፍዬ ስላከበርኩት ስለ ያዕቆብም ቃል ኪዳን ገባሁልሽ። በይሁዳና በፋሬስ በዮሴፍና በብንያም በሌዊና በኢሳኮር በ12 ነገድ እስራኤል ቁጥር ቃል ኪዳን ገባሁልሽ። ንጹሐን ቅዱሳን በሚሆኑ በቀደሙ አባቶች ቃል ኪዳን ገባሁልሽ። ጸሐፍት ትእዛዝ በሆኑ በሄኖክና በኤልያስ ቃል ኪዳን ገባሁልሽ። 9 ወር ከ5 ቀን በተቀመጥኩባት ንጽሕት በሆነች ማኅፀንሽ ቃል ኪዳን ገባሁልሽ። ጣፋጭነቱ ከማር ከስኳር የሚጥመው ንጽሕነቱን ከኤዶም ውሃ ምንጭ ውሃ ንጣቱ ከበረድና ከወተት የበለጠውን ወተት መግበው ባሳደጉኝ ጡቶችሽ ቃል ኪዳን ገባሁልሽ። ትእዛዜንና ሕጌን ባስተማሩ በ15ቱ ነቢያት
ሄሮድስ ባስገደላቸው በ14 እልፍ የቤተልሔም ሕፃናት ቃል ኪዳን ገባውልሽ። የወንጌልን መንግሥት ለዓለም በሰበኩ ሐዋርያት ስለ እኔም ሲሉ ነፍሳቸውን ለሞት አሳልፈው ስለሰጡ 72ቱ አርድእት ቃል ኪዳን ገባውልሽ። ዙፋኔ በተዘጋጀባት ሉዓላዊት ሰማይ የእግሬም መረገጫ በሆነች ታኅታዊት ምድር ቃል ኪዳን ገባውልሽ። ነደ እሳት በሆነ የእሳት መጋረጃ የፍጹም ማደሪያ በሆነ በአርያም ሰማይ ቃል ኪዳን ገባውልሽ። በተሰቀልኩበት ዕፀ መስቀል እጅና እግሬ በተቸነከረበት ቀኖች ችንካር በጦር በተወጋው ጎኔ ቃል ኪዳን ገባውልሽ። በዕለተ ዓርብ በፈሰሰው ደሜ በሕመሜና በሞቴ ሶስት መዓል ሶስት ሌሊት በከርሰ መቃብር ባደርኩበት ቃል ኪዳን ገባውልሽ። ከመቃብር ወጥቼ አዳምን ከነ ልጆቹ ከሲኦል ለማውጣት ወደ ሲኦል በመውረዴ በሦስተኛው ቀን ከሙታን ተለይቼ ሙስና መቃብርን አጥፍቼ በመነሳቴ በ40ኛውም ቀን ወደ ሰማይ በማረጌ ዳግመኛም ዓለምን ለማሳለፍ በታላቅ ምስጋና በምመጣበት ቃል ኪዳን ገባሁልሽ። ክቡር በሆነ ደሜ ቅዱስ በሆነ ሥጋዬም ቃል ኪዳን ገባሁልሽ። ሰማያዊት በሆነች በኢየሩሳሌም ሀገሬ በክብር በምስጋና በተጌጠች ጽዮን ቃል ኪዳን ገባሁልሽ። ለሙሽራ አምሳል በሆነች በቅድስት ቤተ ክርስቲያን ከዕለታት መርጬ የተወለድኩባት የተጠመቅኩባት ለሰው ልጆችም ድህነትን የምታስገኝ ትንሣኤንም የገለጥኩባት በሰንበተ ክርስቲያን ቃል ኪዳን ገባሁልሽ። በደብረ ዘይት በተቀደሰው በጽዮን ደብረ መንግሥቴ በመቃብሬ ቦታ በጎልጎታ ንጹሕ ሩህ በሆነ ደም ግባትሽ ብፁዓት ክቡራት በሆኑ ልብሶችሽ በእነዚህ ሁሉ ቃል ኪዳን ገባሁልሽ። እናቴ ድንግል ማርያም ሆይ የሰጠውሽን ቃል ኪዳን እንዳልነሳሽ አማኔ ብዬ በራሴ ማልሁልሽ። በአንቺም ስም በሚቀደስበት ታቦት እኔ እረባለሁ፣ መሥዋዕቱንም አሻትታለሁ፣ እንደ አቤልም መሥዋዕት እቀበለዋለሁ። መርገመ ሥጋ መርገመ ነፍስ የሌለባት እመቤታችንም መለሰች፣ አንተ ብሩክ ነህ፣ ሰማይ አባትህም ብሩክ ነው፣ የባሕርይ ሕይወት መንፈስ ቅዱስም የተባረከ ነው አለች። ይህን ሁሉ በቸርነት ስለሰጠህኛ ቤቱ ለአንተ ምስጋና ይገባሃል፣ ለቸር አባትህም ምስጋና ይገባል፣ ማሕየዊ ለሚሆን ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ለዘወትርም እስከ ዘላለሙ ድረስ አሜን። ጌታችን ኢየሱስ ክርስቶስም ለእናቱ ይህን ነግሯት ከፈጸመ በኋላ ሰላምታ ሰጥቷት በታላቅ ምስጋና ወደ ሰማይ አረገ። እሷም እግዚአብሔርን እያመሰገነች ወደ ቤቷ ተመለሰች። እንዲህም እያለች አቤቱ አንተ የተመሰገንክ ነህ፣ ስም የተመሰገነ ነው፣ የመንግሥትህም ስም ይባረክ፣ ከመንፈስ ቅዱስ ጋር ክብር ጽል ለአንተ ይገባል፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። እመቤታችን ማርያም ሆይ በዚህ ቃል ኪዳንሽ ከተንኮለኞች ሰዎች እጅ ከጸዋ ጋና ጋንንት መከራ እኔን ወልደ ማርያምን ወለተ ገብርኤልን ሕዝበ ክርስቲያኑን ሁሉ አድኝ። አቡነ ዘበሰማያት ወጸሎተ ሃይማኖት አሜን።
ይህ